በጌታ የተወደዳችሁ የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላት ምእመናን እንዲሁም ደግሞ በቴሌቪዥንም በሶሻል ሚዲያም ይሄን የምትከታተሉን ሁሉ በጌታችን በኢየሱስ ክርስቶስም ሰላም እንላችኋለን። የኩሪፍቱን ማከልን ናልማ ዘመቻ ከጀመርንበት ጊዜ አንስቶ በህይወት ቴሌቪዥን እንዲሁም ደግሞ በሶሻል ሚዲያ የተለያዩ አፕዴቶችን ይሆን ያለውን سنገልጽ ቆይተናል። ባለፈው ሳምንት ዶክተር ጣሰው ፕሬዝዳንታችን ዶክተር ስሞን ሄሊሶ ምክትል ፕሬዝዳንት እና ነይ ሆነን በዚህ ባለፈው ሳምንት ውስጥ ዋና የፈንድሬዚንግ እንቅስቃሴ ምናረግበት ወቅት እንደሆነና በዚህ በትጋት መመኖች ሁሉ እንዲሳተፉ አሳስበን ነበር እና በዚህ ሳምንት ደግሞ በዚህ አዲሱ ሳምንት የደረስንበትን መግለጫ እንደምንሰጥ ተናግረን በነበረው መሰረት ነው ዛሬ ወደዚህ የመጣ ነው። ወደ ሐሳቡ ከመግባቴ በፊት ከእግዚአብሔር ቃል ከመጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ላይ ዳዊት የሰለሞን ልጅ ሰለሞን ጋር ሆኖ ለጉባኤው የተናገረው በተለይ እስራኤልን ቤተ መቅደስ ለመስራት ትልቅ ሥራ ባሰቡበት ጊዜ ዳዊት እንዲህ ብሎ ነበር። ንጉሱም ዳዊት ለጉባኤው ሁሉ እንዲህ አለ፣ እግዚአብሔር ብቻውን የመረጠው ልጅ ሰለሞን ገና ብላቴና ለጋ ነው። ህንጻው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ሥራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ቃ ወርቁን፣ ለብሩም ቃ ብሩን፣ ለናሱም ቃ ናሱን፣ ለብረቱም ቃ ብረቱን፣ ለእንጨቱም ቃ እንጨቱን እያለ ይዘረዝራል የሰጣቸውን ስጦታዎችና እሱ ከሰጠ በኋላ ነበር የእስራኤልን ህዝብ ማን ነው ራሱን ለእግዚአብሔር የሚቀድስ ማን ነው በፈቃዱ ዛሬ ራሱን ለእግዚአብሔር የሚቀድስ ብሎ ህዝቡ ደግሞ እንዲሰጡ ጥያቄ አቅርቦ ነበር ለቤተ መቅደሱ ሥራ። በዛ በጣም የተነሳሱት ሰዎች ያደረጉትን መጽሐፈ ዜና ቀዳማዊ ምዕራፍ 29 ከቁጥር 6 ጀምሮ እንዲላል ያባቶች ቤቶች አለቆች እስራኤልም ነገዶች አለቆች ሻለቆችም የመቶ አለቆችም በንጉሱም ሥራ ላይ የተሾሙት በፈቃዳቸው አቀረቡ። ለእግዚአብሔርም ቤት አገልግሎት 5000 መክሊት ወርቅ፣ 10000 ዳሪክ፣ 10000 መክሊት ብር፣ 18000 መክሊት ናስ፣ 100000 መክሊት ብረት ሰጡ። እንቁም ያለው ሰው ሁሉ ለእግዚአብሔር ቤት ለሆነው ቤተ መዛግብት በጌድ ሆሶናዊው በሂኤል እጅ ሰጠ። ህዝቡም ፈቅደው ሰጥተዋልና በፍጹም ልባቸውም ለእግዚአብሔር በፈቃዳቸው አቅርበዋልና ደስ አላቸው ብሎ ይናገራልና ዳዊት አብሮት የነበሩት ሰጡ። ከዛ በኋላ ህዝቡ ከመሪዎች ጀምሮ እስከ ታችኛው ድረስ በፈቃዳቸው ያላቸውን ሁሉ እንደሰጡ ካረጉም በኋላ በጣም ደስ እንዳላቸው ይሄ ክፍል ይናገራል። በዚህ በኩሪፍቱና አልማ ዘመቻ ያየነው ነገር ተመሳሳይ ነው። እግዚአብሔር እናመሰግነው ከቦርድ ጀምሮ የህብረት መሪዎች የቀጠና መሪዎች በፈቃዳቸው አስቀድመው ለእግዚአብሔር ሥራ በተለይ ለዚህ ለኩሪፍቱ ልማት በመስጠት ህዝቡም እንዲሰጥ በማነሳሳት ትልቅ ትጋት አሳይተዋል። የቃሌዎት ቤተክርስቲያን ምእመናን ሁሉ ያንቀሳቀሰ በትልቅ ናፍቆት በትልቅ መነሳሳት እየተሰጠ ያለ ስጦታ እያየን ስለሆነ ስለሁላችሁ እግዚአብሔርን እናመሰግናለን። በዚህ የተሳተፋችሁትን ገና የምትሳተፉትን ሁሉ እግዚአብሔር አብዝቶ አትረፍርፎ እንዲባርካችሁ በመስጠት ባለው ደስታ ደግሞ እንዲባርካችሁ ምኞታችን ጸሎታችን ነው። ዛሬ እስካሁን የገባውን ገንዘብ ደምረን ለመስጠት አልደረሰልንም። ምክንያቱም እስካሁን ድረስ ከተለያዩ አጥቢያዎች የተሰበሰቡ ገንዘብ አንድ ላይ የተቆጠረ ሪፖርት በየህብረቱ በየቀጠናው እየተሰበሰበ ነው ያለው። በቴሌግራም ገጻችን ላይ አንዳንዶች እየለጠፉ ነው ያስገቡትን፣ በባንክም ደግሞ የሚገባውን እያየን ነው። ይሄንን አሁን ማቅረቡ የተጓደለ ኢንፎርሜሽን ስለሚሆን ይሄንን ተጠቃሎ በሚገባበት ጊዜ ምናልባት እስከሚቀጥለው ሳምንት አጠቃለን እየደረስንበትን መንገልጽ ይሆናል። ምን ያህል ብር ከየትኛው ቀጠናም እንደገባ ለመለየት ምን ይችላል ከታች ያለው ሪፖርት ተሰብስቦ ሲመጣልን ነው።
سلزيه بزي ساعت على رامالت من فلقو بتلانت النولت بيات بياوي تسبسبة contribution تسبسبو بتبوت أو ممريا مسارت بتككل أهونم جيزي سايفج بزي سامنت وده بانك اكاونتوش انديقبا نا ريبورتوم دقمو لميكتلو مواكر مالتم لهبرت اندي تلالف هنن عدرا مالتن ودالن بطولون دي درس انفلقالن ليلو كبزو بوتاوش يسماني اللنو مررجا سرگوش بمحال بمقباتاتش ويمكدن بلو اتيازو پروگراموش بمنوراتش مكنيات بطرحاس دست يتاسبو يگنزوا سباسب پروگرام مولو لمولو ያልተከናወነባቸው ቦታዎች አሉ። የተከናወነባቸው ቦታዎች አንድ ሌላ ሳምንት ወይ ተጨማሪ ሳምንት ቢጨመር የተሻለ ስራ መስራት እንደሚችሉ ነግረውናል። ስለዚህ የሚቀጥለው እሁድ ድረስ ምናልባትም ደግሞ እሱም የማይቻል ከሆነ እኛ 52 ቀን ዘመቻ ብለን ስለሆነ ያዝነው በተለይ በኩሪፍቱ ልማት ፕሮጀክት ላይ መሳተፍ የሚፈልጉት ሁሉ እስኪሳተፉና ገንዘቡ ተሰብስቦ እስኪገባ ድረስ ስራው እንዲቀጥል አደራ ለማለት እንወዳለን ብዙ ጊዜ እንዲቆይ አንፈልግም እንዲዛንዛም አንፈልግም አጥቢያዎች የራሳቸው ፕሮጀክት ሲኖር ስለሚኖራቸው ነገር ግን ለዚህ ለመስጠት እየፈለጉ ያልሰጡ አጥቢያዎች ለመሰብሰብ አስበው በፕሮግራም ግጭት ምክንያት ያላደረጉ እንዲሁም መመሪያውና መግለጫው አልደረሰንም ነበር ያሉ ስላሉ እነሱ ሁሉ ያንን አጠናቀው በሚቀጥለው ሳምንት ውስጥ በሚቀጥለው እሁድ በተለይ ተጨማሪ ስራ ተሰርቶ ከዛ በኋላ ገንዘቡም እንዲገባ ሪፖርትም እንዲደረግልን አደራ ለማለት እንወዳለን እስካሁን እየገባ ባለው ገንዘብ እግዚአብሔርን እናመሰግናለን እየጨመረ እየሄደ ነው ለነገር ግን ሊሰራ ከታሰበው እዛ ቦታ ላይ መንግስትም ከመጥብቀው ፕሮጀክት አንጻር ጠንከር ያለ የገንዘብ አቅም የሚፈልግ ስለሆነ ይሄን በትጋት ስራው እንዲቀጥል አደራ ለማለት ወዳለሁ እግዚአብሔር ይባርካችሁ እንደተባለው በጣም እግዚአብሔርን በጣም አድርገን እናመሰግናለን ሰፊ እንቅስቃሴ በሁሉም የቤተክርስቲያናችን መዋቅር እንደተጀመረ አይተናልና ያ በጣም ልባችንን የሚያመውቅ ነገር ነው እግዚአብሔር አብዝቶ አብዝቶ ይባርካችሁ ማለት እንወዳለን በዚህ ነገር ላይ ቅድሚያ ሰጣችሁ በተለይም በተባለው ቀን ለማድረስ በብዙ ጥድፊያም ጭምር ቢሆን አሻራችሁን ለማሳረፍ የተጋችሁትን በሙሉ ጌታ እግዚአብሔር ይባርካችሁ ማለት እንወዳለን አንዳንዶችን በተለየ ሁኔታ በእንድገልጥም ምንም ችግር የለውም አብዛኞቻችን በብዙ ዋጋ ከፍለን በመስዋዕትነት እንደሰጠን እናውቃለን እግዚአብሔር ባበዛልን መጠን እግዚአብሔር በሰጠን መጠን እንደሰጠን እናውቃለን ግን አንዳንዶች በብዙ አጣብቂኝ ውስጥ ጭምር ማለት እስከሚቻል ድረስ በዛ ውስጥ አልፎ የሰጡ ወገኖች ስላሉ እነሱን እውቅና መስጠት መልካም መልካም ነው ብለና አስባለን የጸጥታ ችግር ያለባቸው አካባቢዎች ላይ የደረሱን አሉ ያ በጣም ጌታን ያመሰገንበት ያከበርንበት ነገር ነው ለቤተክርስቲያናችን ለወንጌል ስራ ሲባል ምንም ነገር እንደማያግድ ያየንበት ነው አንዳንዶች እጅግ በጣም ርቃችሁ ያላችሁ ሲሰራም ምናልባት ገና አዳዲስ አጥቢያዎች የሆናችሁ ሁሉ በዚህ ነገር ላይ እጃችሁን ስታበረቱ ስናይ በጣም በጣም ደስ ብሎናልና እግዚአብሔር አብዝቶ ይባርካችሁ ማለት እንወዳለን የቤተክርስቲያናችን ልጆች በተለይም ትምህርት ቤት ያላችሁ በዩኒቨርሲቲ ያላችሁ በተለያየ ስፍራ እያደረጋችሁትን ያለው ተሳትፎ ስናይ ጌታን እጅግ አድርገን እናከብራለን ይሄ እቺ ቤተክርስቲያን የወደፊት ተረካቢ እንዳላት በደንብ በግልጥ የምናይበት ነገር ስለሆነ በጣም በጣም እግዚአብሔርን እጅግ አድርገን የምናመሰግንበት ጉዳይ ነው እንግዲህ እንደተባለው የኩርፍቱ ልማት ኩርፍቱን የማዳን ጉዳይ እጅግ ከፍተኛ ፕሮጀክት ነው የምንሰራው ስራ ከቢሾፍቱ ከተማ የወደፊት እድገት ጋራ የተናበበ መሆን አለበት
ያንን ማድረግ እስከሚቻል ድረስ ሰፊ ይዘን ነው የምንሰራውና ለዛ የሚያስፈልግ እንቅስቃሴ ለሚያስፈልግ እዚህ ላይ ጁን የማያሳርፍ የቤተክርስቲያናችን አባል ሊኖር አይችልም ስለዚህ እንደተባለው አሁን ሁለት ሳምንት 52ቱም ቀናት እስከሚያልቅ ድረስ ባለን ነገር ሁሉ ወደ ያጥቢያዎቻችን እየሄድን እዛ ያሉ ኮሚቴዎች በዛ ጊዜ ቋሚ ሆኖ ይቀጥላሉ በእነርሱ አማካይነት ይህንን ነገር እንድታደርሱ በጌታ ፍቅር አደራ ልንላችሁ እንወዳለን በዚያ አጋጣሚ ግን ማለፍ የማንፈልገው ነገር የቤተክርስቲያናችን አባላት ሳቶ ነው የህት ወንጌላውያን ቤተ እምነት አባላት የሆናችሁ ቅድሚያ ሰጣችሁ በዚህ ነገር ላይ እናንተም ድርሻችሁን ስትወጡ ስናይ ጌታን እጅግ አድርገን እናመሰግናለን በቤተክርስቲያናችን ላይ የደረሰ ነገር ቢሆንም ይሄ የኛ ነው በማለት ስለተሳተፋችሁ ጌታ ይባርካችሁ ልንላችሁ እንወዳለን በሰፊው ደግሞ ወደ ፊት እንመጣለን ብለን እናስባለን ምክንያቱም ይሄ የያዝነው ሰፊ ፕሮጀክት ነው የዚህ የሀብት ማሰባሰብ ምዕራፍ 2 በቶሎ እንጀምራለን በተለያዩ መንገዶች ሌሎች ሀብቶች ከተለያዩ ስፍራዎች የምናገኝበትን አዲስ አሰራር ዘን በቅርቡ ለህዝብ ይፋ እናደርጋለን በተለያየ መንገድ ከኛ ጋር እንድትሆኑ በጌታ ፍቅር እናሳስባችኋለን ማንንም ገንዘብ እግዚአብሔር የሰጠው ብቻ ሳይሆን ገንዘብ የሌላችሁትን ጭምር ሊያሳትፉ የሚችሉ የተለያዩ እግዚአብሔር ሀብት በተለያየ ቦታ አለው ያንን የምናገኝበትን ዘዴዎች ይዘን በፊታችሁ እንመጣለን በዛ ሁሉ ከኛ ጋር እንድትሆኑ በጌታ ፍቅር ልናሳስባችሁ እንወዳለን እግዚአብሔር አብዝቶ ይባርክልን